አዋሽ ስፔሻል አዋሽ ስፔሻል ሰላም ጤና ይስጥልኝ አድማጮቻችን እንደምን አድራችኋል አዋሽ ስፔሻላችን ከዚህ ሰዓት ጀምሮ ተጀምሯል ሳምንታችሁ እንዴት አለፈ እንዴት ነበር አዋሽ ስፔሻልን በአዋሽ 90.7 FM ያደምጣችሁ ትገኛላችሁ ፕሮግራሙን አዘጋጅተን የምናቀርብላችሁ እኔ ሰላም አታላይ መሐመድ ሲራጅና በቴክኒኩ ደግሞ አብርሃም አብሮናል በጧት በልጅ ምክር ጀምረናል ቀናችን የልጅ ምክሩ ላይ በጣም ብዙ ነገር እንዳገኛችሁ አስባለሁ በጣም ዲፕ ሆነ ሳይንቲፊክ የሚመስሉ አይዲያዎች ያሉበት ሐሳብ ነው በተለይ ደግሞ በእኛ ሀገር ማህበረሰብ እይታ የተጻፈ ጽሑፍ ስለሆነ እጅግ ብዙ ያዋራናል እጅግ ብዙ ያሳየናል ብዬ አስባለሁ ለኔ በግሌ በተለይ ከንጉስ ፊት ታዋቂ ነኝ አትበል ጥበብህን እንድታሳይ ልትጠየቅ ትችላለህና ያን ምን ታሳያለህ ነው በጣም ብዙዎቻችን የምናሳየው ጥበብ እንዳለ ሳይገባን ነው እንደምናቀ የምንናገረውና አንዳንዴ ቆመን እንድናስብ አለኝ ብለን ከመሰባችን በፊት ያለንን ነገር ለሰዎች ከመናገራችን በፊት እኛ ራሱ ያለንን ነገር እናቃለን ወይ ያለንን ነገር እንዳለን በመንድነው የተፈተሸው ብዙዎቻችን የራሳችንን ማንነት የራሳችንን የምንለው ነገር እንዳለንም እንደሌለንም እንደምንችልም እንደማንችልም የምንፈትሸው ሰዎች ፊት ላይ ነው ራሳችንን የምናጋፍጥበት መንገድ በሳል አይደለም በዛ መንገድ ሲሆንና ከንጉስ ፊት ታዋቂ ነኝ አትበል ጥበብ እንዳለ ልትጠየቅ ትችላለህ ነውና ጥበባችሁ ምን እንደሚመስል መጀመሪያ ከእናንተ ጋር ተመካከሩ ከራሳችሁ ጋር ተመካከሩበትና ወጣ ሲባል ጥበባችሁን አሳዩኝ የምንባል ሰዎች አይደለም ጥበባችሁን እንጠቀምበት ተብለን የምንጠየቅ ጠቢባለን ነው እንችላለንና እሱ እኔን በጣም የገዛኝ ምክር ነው ካሉ በጣም ጥልቅ ምክሮች ናቸው ከነሱ ውስጥ እኔን እጅግ በጣም የገዛኝ ምክር እንግዲህ ከንጉስ ፊት ታዋቂ ነኝ አትበል ቀድመ ራስህን መርምር የሚለው ምክር እጅግ በጣም እኔን ገዝቶኛል ሌላው እንግዲህ ለዛሬ ቀን መጀመሪያ ብለን ያዝነው ነገር ምንድነው በህይወት ውስጥ ሁሉም ነገር የሚጀምረው ልሞክር ከማለት ነው መውደቅም ልሞክር ከማለት ነው ውድቀትን የምናመጣው ማሸነፍም ልሞክር ከማለት አንድ አርቲቲዩድ ወይም አንድ አመለካከትና አንድ ውሳኔ የሚመጣ ነገር ነው በህይወታችሁ የትም ሆኑ የትም ፋይናንሺሊ ሊሆን ይችላል ሪሌሽንሺፕ በቤተሰብ ትናንታችሁ ላይ ስታክ ባደረጋችሁበት ሁኔታ ብቻ የትም ሆኑ የትም በህይወት ውስጥ አሁን ያላችሁበት ነገር የመጣው አንድ እስቲ ልሞክር ከሚባል አስተሳሰብና ውሳኔ የመጣ ነገር ነውና በህይወት ማስተካከል የምፈልጉት ነገር ካለ ድጋሚ በተመሳሳይ ውሳኔ ነገሩን አለመማር ወይም ደግሞ አዲስ ነገር ከመማር መጀመር እንችላለን ነው አዲስ ነገር ሲቀርብልን የምናይበት መንገድ በጣም ብዙዎቻችን ይሄ ነገር ከባድ ነው እኔ ይሄን ላደርገው አልችልም ይሄን ነገር እስከዛሬ አድርጌ አላቀበትም እንዴት እንደሚደረግ አላቀም ሁሉም ሰው ከመዋቅ ይጀምራል ብዬ አላስብም አትሊስት ግን መራመድ የምፈልጉ ከሆነ የተሻለ ነገር መስራት የምፈልጉ ከሆነ ትናንታችሁ መድገም ከሰለቻችሁ ልሞክረው የሚባል አንድ አመለካከት ማሳደግ ትችላላችሁ ልሞክረው አመለካከት ነው ልሞክረው እችላለሁ አመለካከት ነው ልሞክረው እችላለሁ ብለን ያሰብነው ነገር ደግሞ አንድ እርምጃ መውሰድ ውሳኔ ነው ለኔና የትኛውም ነገር የሚጀምረው ልሞክረው ይችላል ወይም ልሞክረው ከሚባል አስተሳሰብ ነው ልሞክረው ብለን አንድ እርምጃ ከወሰድን ወደ ውድቀትም ቀደም እንዳልኩት ወደ ስኬትም የሚወስደንን መንገድ በእኛ ምርጫ ነው የምንጀምረው ባሳለፍነው ሳምንት እያንዳንዱ ጥቃቅን ውሳኔዎች በህይወታችን ላይ ግዙፍ ለውጥ ሊያመጡ ይችላሉ ብለን አውርተን ነበር you know አንዳንዴ በጣም ብዙዎቻችን ይሄን ነገር አደርጋለሁ ግን ለትንሽ ቀን ነው ማደርገው በደንብ ራሳችንን እንደሚሰራን የምናቃቸው ልምዶች ሳናስባቸው ነው የምናፈርሳቸው ለአንድ ቀን እንቅልፌ ስለመጣኝ ለአንድ ቀን ይሄ ሰው እንዳይቀየመኝ ለአንድ ቀን ብቻ ደስተኛ ልሁን ብለን ላይክ በጣም የብዙ አመት አስተታችንን የምናፈሰው በጣም ትንሽ የሚመስሉ ሳኔዎች ናቸው እነዚህ ግን በህይወታችን በጣም ግዙፍ ለውጦችን ሊያመጡ ይችላሉ ብለን ባሳለፍነው ሳምንት አውርተን ነበር ስለዚህ በህይወት ውስጥ የትኛውም ነገር ውስጥ ያለፋችሁ ከሆነ አሁን ያላችሁበት ነገር ሙሉ ሐላፊነት የመውሰድ ድፍረቱ ካላችሁ because ህይወታችሁ ሙሉ ለሙሉ የእናንተ ሐላፊነት ነው ብዙ ልንቀስራቸው የምንችላቸው ጣቶች እንኳን ቢኖሩ ማለቴ ነው የምትወቅሱ ሲስተም ካለ ሲስተሙ መወቀስ ይችላል ትናንታችሁ ቤተሰብ ጓደኛ ኢኮኖሚ ሲስተሙ ሁሉንም ነገር መውቀስ ትችላላችሁ ወቀሳውን ተቀብለው እናንተን ህይወት የሚቀይረው ግን እናንተ ብቻ ናችሁ
ስለዚህ ለህይወት ሙሉ ሐላፊነት የምትወስዱ ከሆነ መቀየር የምትፈልጉ ከሆነ ትናንት መድገም አልፈልግም አንድ ርምጃ ለመልካም ወሰድ ፈልጋለሁ ማለት የምትፈልጉ ከሆነ ሁሉም አይነት ነገር የሚጀምረው ለሞክረው ከሚባለው አስተሳሰብ ነው። ለሞክረው የሚባል አስተሳሰብ ካላችሁ ይሄን ነገር መሞከር ይችላልው አትሊስት እንኳን ለሞክረው ከሚባል አስተሳሰብ ስትነሱ አንድ ርምጃ የመውሰድ ድፍረት ይኖራችኋል። እሱ ደግሞ ወደምንፈልገው ነገር ያቀርበናል። ወደምንፈልገው ነገር ያቀርበናል ብቻ አይደለም ዛሬን እንደምንፈልጋት አድርገን እንኖራለን። በጣም ብዙ ሰው ትናንቱን እየደጋገመ ነው የሚኖረው። ትናንት በመናቀው ልምድ ነው ነገሮችን የምናደርጋቸው። ትናንት ያደረግናቸው ነገሮች ነው ዛሬ ደግመን የምናደርገው። አዲስ ነገር የማድረግ ድፍረት የለንም because አዲስ ነገር ለሞክር የሚባለው አስተሳሰብ በጣም እንዲያድግ ስላልፈቀድን ማለት ነውና ይሄን ለሞክረው ይችላል አዲስ ነገር ለሞክር ይችላል ትናንትን ከመድገም ያድነናል የመጀመሪያው ነገር። ሁለተኛው ነገር ደግሞ ለሞክር ይችላል የሚባለው አስተሳሰብ በራሱ beginner's favor የሚባል ነገር አለ። የጀማሪዎች እድል በጣም ብዙ ሰው ሲጀምር ጥሩ እድል ያጋጥመው ይችላል። you know ነገሮችን ለመጀመሪያ ጊዜ ስናደርጋቸው effortlessly ልናደርጋቸው እንችላለን እና ለሹም ሁለተኛ እድል ሊከፍት ይችላል ለሞክረው ይችላል የሚባለው ስሜት ብቻውን እና በህይወት የትም መሄድ ፈልጉ የትም ትናንት ምናልባት የነበራችሁባቸው ትናንቶች ከብዷችሁ ከትናንት ራሳችሁን እንዲታች ማረክ ከብዷችሁ ሊሆን ይችላል የተሻለ ነገር መስራት ፈልጋችሁ ሊሆን ይችላል። በህይወት ውስጥ እኔ በጣም ደስተኛ ነው የምፈልገው የሚሉ በጣም ብዙ ሰዎች ያጋጥሙኛል። የተሻለ ስሜት የተሻለ ማንነት ለመስራት እየጣራችሁ ሊሆን ይችላል እና የትኛውም ነገር ልሞክረው ይችላለሁ ከሚባል አስተሳሰብ ነውና የሚጀምረው ምንድን ነው ማድረግ የምፈልጉት? መጀመሪያ ምንድን ነው መቀየር የምፈልጉት? ምንድን ነው መማር የምፈልጉት? ምንድን ነው ስለ ባህሪያችሁ አለመማር የምፈልጉት? በህይወታችሁ ነገ የት ላይ ነው መቆም የምፈልጉት? በእናንተ ህይወት ውስጥ ምን አይነት ሲስተም መዘርጋት ትፈልጋላችሁ? በእናንተ ህይወት ውስጥ ምን አይነት ብልሹ ሲስተም ያለና ማፍረስ የምፈልጉ ሲስተም አለ? እነዚህን ሁሉ ነገር ጥያቄ መልሱና ለሞክረው ይችላል ከሚባል አስተሳሰብ ጀምሩት። የመጀመሪያው ስቴፕ ምን ሊመስል እንደሚችል አላቅም፣ ግን የመጀመሪያውን ስቴፕ ከወሰዳችሁ በኋላ እርግጠኛ ነኝ ህይወታችሁ ትናንትና አይመስልም ዛሬ ላይ። ነገ ላይ ደግሞ ዛሬና እንደግመን በያስባለውና ለዛሬ ቀን ማስጀመሪያ እንግዲህ የትኛውም ነገር የሚጀምረው እሞክረዋለሁ ከሚባል አስተሳሰብና እሞክረዋለሁ የሚባል አስተሳሰብ ደግሞ ለመጀመሪያ ስቴፕ ወይም ደግሞ ለመጀመሪያ እርምጃ የሚረዳን በጣም ትልቅ ነገር ነው ብለን አስበናል። ቀናችሁን በዚህ በጣም ሸጋ ሐሳብ ብጀምሩ መልካም ነው። እኛ በዚህ ቀናችንን ጀምረናል። አዋሽ ስፔሻል ነው ያደመጣችሁ የምትገኙት። አዋሽ ስፔሻል በአዋሽ 90.7 ፕሮግራሙን አዘጋጅተን የምናቀርብላችሁ እኔ ሰላም አታላይ መሐመድ ሲራጅ እና በቴክኒኩ ደግሞ አብርሃም አብሮን አለ። የልጆች ከልጆች ምክር ከቀን ማስጀመሪያችን ተመልሰናል። እንኳን በሰላም መጣ። እንኳን በደህና ቆይሽ። ደግሞ ምን ብለሽ መከርሻቸው? እኔ ምክር አልቀብሽ አንቺ መምከር ወይ እኔ ምክር አልወድም። ቀላል ነገር ምክር አልወድም። ምክር አልወድም። ጋሽ ስብሐት አንድ ጊዜ ተገናኘንና በነገራችን ላይ ስብሐት መምከር አይወድም። ምክር ከመንገድ ያቆማል ይላል። እና በጣም ብዙ መሄድ የሚፈልጉ ሰዎች ምክርና ቡጢ ለሰጪው ቀላል ነው ይላል ያገሬ ሰው ሲተረት። እኔ ተረቶች በጣም ነው ኢምፕረስ የሚያደርጉኝ፣ ምክንያቱም ዝም ብለው የተተረቱ አይደሉ፣ ቫልዩ አላቸው ማለት ነው በእያንዳንዱ ህይወታችን ውስጥ። እንደምን አላችሁ የተከበራችሁ አድማጮቻችን። አዋሽ ስፔሻል ላይ ናችሁ። አዋሽ ስፔሻላችን ላይ ዛሬ ብዙ ነገር እንነግራችኋለን። በተለይ በልጆች ክፍለ ጊዜያችን ባለፈው ሳምንት ጀምረን የነበረው የዚህ ሱባኤ ጉዳዮች መረጃን የተጋለጡ ልጆችን የተጋለጡ ቤተሰቦችንም እንደዚሁ እንዴት አድርጎ ማስታረቅ ይቻላል የሚል ሐሳብ እናነሳለን። በዚህ ውስጥ አልበርት አንስታይን ለልጁ የጻፈው ደብዳቤ ነበርና እሱንም እናነብላችኋለን። አንድ ጻል ልጅ ምን ብሎ ይጠይቃል? ሴት ለምን ታለቅሳለች አለ። ለምን እንደምታለቅስ እሱ ይነግረናል። በ ፍቅር ቤተሰብ ጋብቻ ላይ ደግሞ እንደዚሁ አንዳንድ ሰዎች ሰው ቤት ውስጥ ያለ ወይንም በፍቅር ውስጥ ያለ ባለትዳር ይወዳሉ። በዛ ውስጥ ያለ ደግሞ ሌሎችን ምንወድበትና ሌሎችን ምንንከባከብበት መንገድ ምን ይመስላል የሚል ነው የዛሬ የውይይት ሐሳባችንና በቆንጆ የፍቅር ግንኙነት ውስጥ ፍቅርን ምንገልጽበት መንገድ እንዴት ነው? በዚህ ውስጥ
ስለ ጠፋው ታላቅ ሀብል እና አንድ ከዚህ ሐሳብ ጋር ይሄዳል ብለን ያሰብነው በግንኙነት ውስጥ ሆኖ ግን አንዳንድ ሰውን ጭፍን ይሄ ምንድነው ሌላ ነገር በማይታይ ልክ ምን ወዳቸው ሰዎች አሉ ምንና ፍቅራቸው ሰዎች አሉና እሱን በተመለከተ እንደዚሁ እናነሳለን። ዛሬ መንፈሳዊነትን በተመለከተ ስፒሪቹዋሊቲን ደግሞ ስናነሳ ልጅ አባቱን እንዳይቀድም ብላናለች ሰላምና ምንድነው ምን ማለት ፈልጋ ነው ልጅ አባቱን እንዳይቀድም የሚለውን ሐሳብ እናነሳለን። በዚህ ውስጥ አባገትየን ብናነሳ በጣም ደስ ይለኛል። በጣም ሰፊ እጅ አላቸው በዚህ በሃይማኖት አስተምሮት ውስጥ በተለይ በእስልምና እምነት ውስጥ ሰፊ እጅ አላቸውና እሳቸውንም እንደዚሁ እንዘክራለን። እነዚህን ፕሮግራሞች ከእናንተ ጋር አብረን እንቋደሳለን። በእያላችሁበት እንግዲህ ዛሬ ማለዳውን በጥሩ እያሳለፋችሁ እንደሆነ በጣም ተስፋ አደርጋለሁ። ስመጣ ደስ ያለኝን ነገር ብናገር በጣም ደስ ይለኛል። እንደ ሁል ጊዜው እንደምንነግራችሁ ማለት ነው። መንገድ ስትመጪ ዝጋል ነበር፣ ክፍት ነበር፣ ግን በጣም ጥበቃ ነበር። በጣም ደስ ያለኝ የዘንድሮ ጥበቃዎች የዘንድሮ አሜን ለዘንድሮ አፍሪካ ህብረት በየአመቱ አፍሪካ ህብረትን እሳተፋለሁ እኔና የዘንድሮ አፍሪካ ህብረት ጠባቂዎች ከሌላ ቦታ የመጡ እስኪመስሉ ድረስ በጣም ነው ትሪት የሚያደርጉት። ሌላ ጊዜ በጣም ነበር የሚያመናጭቁት። ሊማቱ ይችላሉ፣ ሊሳደቡ ይችላሉ። አቋቋማቸው ራሱ እንደ ገብስ አቋም የሚቆሙ አሉ። እንደዚህ ወገባቸውን ወታደሩ ነው ወገቡን ይዞ እንደዚህ የሚቆም አይተሻል? መቋሚያ ይዞ እንደዚህ ጎረቤት ሰው ሊጠይቅ እንደሄደ ሰው እንደዚህ ብሎ ይቆማል። እንደምን አቆም እንደ ገብስ ምና ወታደር ሸንቀጥ ሲል ሰብሰብ ሰብሰብ አድርጎ አለንም አቋም በቃ ልክ እንደዚህ አይነት አቋም ሲኖረው ምናምን ደስ ይላል። እና አሁን ያየኋቸው ወታደሮች ካፈሙዙ በውጪ ማለት ነው አፈሙዙ ከያዙት ውጪ እኔ በጣም ነው ፈሩ አፈሙዙ እና አፈሙዙ ከያዙት ውጪ በጣም ትሪት ያደርጋሉ። ሰላም ስትያቸው ሰላም ይላሉ። እኔ በገገማ ሰላም ይላሉ ሳልፍ ማለት ነው እና ሰላም ይላሉ ምናምን በፊት እንደዛ አይሉ በጣም ቅጭም ካሉ ቅጭም ነው በቃ እንደዚህ ፊታቸውን ሁላ ምንም እንትን አይሉምና የአፍሪካ ህብረት ዘንድሮ ትንሽ ለየት ባለ መልኩ ትላንትና የራት ግብዣም ነበረ ወዳጅነት ፓርክ ላይ አፍሪካ የሚሸት ድባብ እንደ ሀገር ከፍተኛ ስኬት የሚገኝበት አሁንም መረጃ ያየው ነበረ። ይሄንን መረጃ በተመለከተ ሰፊ ስራ ለመስራት የሚቻልበት የሀገርን ገጽታ ግንባታ በአለም አቀፍ ደረጃ ከዚህ ቀደም የተለያዩ ጫናዎች ሲደረግበት የነበረ ይሄ ዝግጅት ማለት ነው። በራሱ እዚህ አፍሪካ ህብረት መቀመጫ ሆነን ግን የአፍሪካ ህብረት እዚህ እንዳይካሄድ ሰፊ ግፊት ነበረበት። እሱ ሳይሳካ ቀርቶ ግን ኦሬዲ የአፍሪካ ህብረት የመሪዎች ጉባኤ 35ኛው በመዲናችን አዲስ አበባ እየተከናወነ ነው። ከዛ በተጨማሪ በጣም ደሳስ የሚሉ ይሄ የመንገድ ላይ ማስዋብ ስራዎች እየተሰሩ አሉ። እነሱ ላይ ሰኞና ማክሰኞ በይመለከተኛል ኢትዮጵያ በደንብ አድርገን የአፍሪካ ህብረት ሙሉ ትዝብታችንንም እንደዚሁ እናነሳለን። ለሁሉም ግን ስመጣ ያጋጠመኝ መንገዱ ክፍት ነበር። በጣም ሰላማዊ በሆነ ሁኔታ በየሳምንቱ መንገድ ይዘጋል ብለን እንደምንለው አይነት ድባብ አልነበረምና በዚህ አጋጣሚ ለእንደዚህ አይነት ዝግጅት ሲዘጋ ምንም አንልም። እኛ ራሱ ፕራውድ እንሆናለን። እንደዚህ ያሉ አገራዊ ዝግጅቶች አገራችን ላይ እየተካሄደ ነው ብለን እናስባለን። ግን ድንገት ዝም ብለው መንገድ የሚዘጉ አካላቶች ስላሉ ነው በተደጋጋሚ መንገድ ተዘግቷል ብለን መረጃ ስጡን እያልን ያለ ነው። ስመጣ ግን ምን ሰማው መሰለሽ? አንድ ልጅ ትናገራለች እና ማታ ከጓደኛዬ ጋር ፈታ ልንል ወተን ነበር አለች እና ባሌ በጣም በተደጋጋሚ እየደወለ አላነሳውለትም እና አሁን ምን ብዬ ነው ማወራው ምናምን ብላ እንደዚህ አይኗን እየጠረገች ነው የምታወራው። የሰው ወሬ ነው እንዲያጣፍጠ ይሰማ ቡና አስጠጣን ይሰማ ጀግና ማምላክ ምንድን ነው
ይሰወር እንዲያጣፍጥ ከሰማ በነግረ እንደንዳንዴ ነበርክ ነው ምን እንደሆነ ታቀልሽ ለምን እንደሆነ መሰለሽ ውሸትን ሸጣለን የሚሉ ሰዎች አሉ እንዴ ማ ውሸት እንድታዋጣላት ነው ኩቡና ሻጫዋን እየጠየቀቻት የነበረው ጓደኛዋ ተወናለች ኦኬ ኮ ትሁንሽ ውሸት የሚሸጥ ሰው አለ እንዴ ምን ላ ኦሬዲ ስልካ ላነሳችም አድራለች ከዛ ፈታ ብላለች ከዛ መጣ አሁን ለባሌ ምን ልበለው ነው ይያለች ለባሌ ነው ለዋሸው ነው ወይስ ምን ልበለው ዳስ ያንተ አሰማም እንደሆነ ቢኮ አይ አይደለም አሰማም ላይ አፎርሽም በደንብ ነው ታሪኩን የነገርከኝ ግን እስተላ አረዳድ ላይ ሊሆን ይችላል እንዴ ቢዬ ከውጭ ማደሪ ልንገረውም ሊሆን ይችላል እሺ እንዴት ነው ተነግሪው አይ እኔ ሞሽ ተላከረው ደምን አይ በጣም ቱ ዘ ኤክስትሪም የዚህን ያህል ተለያይተናል እንዴ ሰለይ በምን የእውነት አይ ለምሳሌ አሁን ለባል እኔ አሁን ለሚስቴ ለዋሽ ብዬ የምላቸው ነገሮችን ሳስብ ውጭ አድሬ መጥቼ እንዴት አድርጌ ነው አሁን እችን ውሸት ቀምሜ ማቀርባት ምናምን ውሸት እንቀምማለን ከሚሉ ሰዎች መካከል ማለት ከዛ የሚያዋጡ ሰዎች ደግሞ አሉ አሀ እንደዚህ መቀለር ጀምረናል አይደለም ቱ ዘ ኤክስትሪም ነው ለእኔ አሁን ይሄ ልጅን የሚደብቁ ሰዎች አሉ ብለን እኮ ሩተን አቃለን አይደል የሆነ ፕሮግራም ላይ ለዛውም በእውነተኛ ታሪክ ላይ ተመስረተ ልጅ መኖሩን ያ ትዳር ውስጥ ሆነው ልጅ የለኝም ምናምን ብለው ለዛውም ትዳሩ ይመጣ ልጁ ይመጣ ትዳሩን ከጀመሩ በኋላ ሆኖ ማለት ነው ላይክ ውሸት ካልክ በጣም ብዙ አይነት ኤክስትሪሞች አሉ ሰው የሚያዋሽበት ብዙ ኤክስትሪም አለ ያበረታታውት አይደለም ግን በጣም ብዙ ሰው ነገሮችን ግን አሁን እኔ ዝም ብዬ ስገምት ማለት ነው ምን ብላለት ነገረው ትችላለች አሁን ውጪ አድራለች ስልካ ላነሳችን በተደጋጋሚ ሲደውል ምን ብላለት ነገረው ትችላለች አድማጮች ሐሳብ ካላችሁ ወደ በኋላ ላይ ስልክ سنቀበል ሐሳቡን ልታነሱ ትችላላችሁ በጠዋት ወደ ጆሮ የገባውን ነገር ሳረሳው ልናገር ብዬ ነው የልጆች ክፍለ ጊዜ ላይ ከዚህ ባለፈው ሳምንት አንስተን የነበረው ጉዳይ አለ በተለይ ደግሞ በጣም ከዚህ መረጃ ጋር በተያዘ ኃላፊነት መውሰድ ያለባቸው ይሄ የመራቢያ አካልን በተመለከተ ልጆች ብዙ ጊዜ ስለዚህ ጉዳይ ቅርብ እንዲሆኑ አያደርጉም ወላጆች ስለዚህ ልጆች ባልተገባ መልኩ የመረዳት ይሄን መረጃ ሌላኛው አካል ሶስተኛው ወገን ጋር ሄደው የመፈለግ ነገር አለ ብለን ነበርና ወላጆች እንደዚህ ያለው መረጃ እንዴት ነው ልጆች በዚህ መረጃ እጦት ላልተፈለገ ጾታዊ ጥቃት መሆነ ለሌሎች ነገሮች እንዳይጋለጡ ምንድነው ማድረግ ያለብን እንዴት ነው መረጃ ምናስተጣቀው መረጃ ማስተጣቀም የሚባል ነገር አለ በእያንዳንዱ ነገር ላይ እንደ ስንቅ ልጆቻችንን መረጃ አስተጣቀን በጉዳዮቹ ላይ ግንዛቤ ከፈጠርንላቸው ለነገሩ አዲስ አይሆኑ አይጓጉም ባለፈው ያቻ ግፊትን አንስተናል እንደገና ደግሞ የትምህርት ተቋማቶች ላይ ያሉ ነገሮችን አንስተናል እንደገና ደግሞ ቤት ላይ ቤት እናትና አባት አሉ ከዛ ውጪ ደግሞ ቤት ሰራተኛ የሚለው ብዙ እንት ስለማይመቸኝ ነው ቤት አጋዥ ሰዎች ቤት ውስጥ የሚያግዙ ሰዎች ለዚሁ ተጋላጭ እንድትሆኚ ግፊት አለው እኔ ካነበብኳቸው ነገሮች አንዱ ማሳያዎችም ጭምር እየተነሳ ያወራን ነበር ከጓደኞችም ጋርና በጣም ፑሽ ፋክተር አለው በዛ ልክ ተደርቼው አላቅም ነበርና በኋላ ላይ ስናወራ እንደዚህ አይነት ነገሮች አሉ ቤት ላይ በዚህ ደረጃ ተጋላጭነታቸውን እያሰፉ ይመጣሉ እንደውም አንዳንዶቹ ጋር ልጆቹ መረጃ ካለመኖር ጋር በተነሳ ለመጀመሪያ ጊዜ እንደዚህ አይነት ድርጊት ላይ ተሳታፊ ሲሆኑ ይለምዱትና የድርጊቱ ባለቤት ሆነው ታገኛቸዋል የሚል ሐሳብ ሲነሳ ነበርና ልጆችን በመረጃ ማስተጣቀቅ ጤናማነት ነው ከየትኛው እድሜ ብለን ደሞ ባለፈው ሳምንት አንስተናል ከየትኛው እድሜ ጀምሮ ለልጆች መረጃን ማስተጣቀቅ ይገባል በተለይ በዚህ በወሲባይ ወይንም በሴክስ መረጃዎች ላይ የትኛውን መረጃ ማስተጣቀቅ ይገባል በየትኛው እድሜ ክልል የሚለውን አንስተን ነበር ዛሬ ምንድነው ምናነሳው ከሱ ሐሳብ ወጣ ስንል ይሄ ቤተሰብ ኦልሞስት ሙሉ ለሙሉ ቁጥጥር ያለው ነገር ላይ ነው ለልጆች መረጃ ማስተጣቀቅ ወይም ደግሞ ለልጆች የመሰጠው መረጃ መቆጠብ መቻል የራስ ወይም ደግሞ የቤተሰብ ኃላፊነት ወይም ደግሞ የቤተሰብ ምቾት ኤሪያ ልትለው ትችላለህ because የመሰጠው መረጃ መቆጠብ ትችላለህ የመሰጠው መረጃ በዚህ ልክ ልጅ ይገባዋል ትላለህ because ልጅ በምን ያህል ደረጃ መረጃዎችን ዳይጀስት ማድረግ ይችላል መረጃዎችን በምን ያህል ደረጃ መፍጨት ይችላል የሚባለው ነገር አትሊስት እንኳን ወላጅ የመረዳት አቅም አለው ተብሎ ስለሚታ ሰማን ነውና አርማጅ ሄሎ ሄሎ አሰላሙ አለይኩም
ወአለይኩም ሰላም ወራህመቱላ። እንዴት ነህ? ደና ደና። አሴት ለወጣት ፈልጌ ነበር። እሺ። ማማ ትዳግኛ ምንም ስርጭታችሁ እየተሰማን አይደለም። የተቆራረጠ ምንም እየሰማን አይደለም። እየተሰማ አይደለም? አባካችሁን አስተካክሉልን። እሺ እሺ፣ እናስተካክላለን። ማን ልበል ግን? ስምህን ግን ማን ልበል? ስሜ ሀያት። ሀያት? አዎ። ሀዩ ደና ነሽ? ደና። እንዴት ነሽ? ደና አልሐምዱሊላ። ስንተኛ ክፍል ነሽ? ሶስተኛ። ሶስተኛ? ዋው! ምን የሚባል ትምህርት ቤት ነው የምትማሪው? ምን የሚባል ትምህርት ቤት? አፍሪካኒዝ። አፍሪካ? አፍሪካኒዝ አካዳሚ። አፍሪካኒዝ አካዳሚ? አዎ። ቤት እማዬ እንደምትወድሽ ነግራሽ ታውቃለች? አዎ። አባዬስ? አባዬስ እንደሚወድሽ ነግሮሽ ያውቃል? ሄሎ? አባቴ የለም። የለም? አዎ። አንቺ ብዙ አባቶች አሉሽ? በጣም እወድሻለሁ። እሺ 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 ማሪ። ቻው ቻው። እንኳን ዝም ብለ እኛ ያወራን እንኳን አስገባህ። እንደዚህ አይነት ድምጽ በጣም ኢነርጂ ኢነርጂ። እኔ በስልኬ ከፈትከው ነው ያሰኝ። እንደዚህ አይነት ድምጽ ኢነርጂ ያለው ስፔሻሊ ስለ ልጆች ያወራን ልጆች መደወል መጀመራቸው በጣም ኢንስፓየር ያደርጋልና ታንክ ዩ አብርሽ። እሺ ሐሳብሽ ስትራት አላረግ ነው ማለት? አይ ስርጭታችሁ እየተሰማኝ አይደለም ነው መልእክቷን ለማንጉላት ያለው ማለት ነው። እሺ ላጉላው? አይ በቃ ስርጭታችሁ እየተሰማኝ አይደለም ባካችሁ ብላለች። አዩ ሐሳብ ያቋረጥኩት እንግዲህ ከባለፈው ሳምንት እየተነሳን ነበር አይደል? ባለፈው ሳምንት እንዴት መረጃ መቆጠብ ይቻላል፣ የልጆችን መረጃ ዳይጀስት የሚያደርጉበትን መጠን ወይም መረጃ የሚፈጩበትን የሚረዱበትን መጠን ወላጅ ስለሚያቅ ከዛ መረጃ አንጻር ሊሰጣቸው ይችላል፣ ሊቆጥብም ይችላል፣ እንዳልከው ደግሞ መረጃም ሊያስታጥቃቸው ይችላል ነው። አለፍ ሲል ግን በዚህ ሳምንት ላይክ ለእኔ አስደንጋጭ አይደለም ግን ለወላጆች እጅግ በጣም አስደንጋጭ ነው። ለነገሩኝ ወላጆች በጣም እጅግ አስደንጋጭ ነው። ልጆቻቸው በማይገባቸው እድሜ ላይ በጣም ከአቅማቸው በላይ ለሆነ ሴክሹዋል ኢሹ መረጃዎች በጣም ተጋልጠዋል። ልጆቹ ኦልሬዲ ላይክ በዛ እድሜ ማወቅ ከሚገባቸው በላይ አውቀዋል። ቅድም እንዳልከው ትልልቅ ፋክተሮች አሉ። የቤት ውስጥ የሚያገለግሉ ወይም ቤት ውስጥ የሚረዱ ሰዎች፣ በተለምዶ የቤት ሰራተኛ የምንላቸው ሰዎች ለልጆች እጅግ በጣም ብዙ የሆነ ሴክሹዋል መረጃ ሊሰጧቸው ከሚችሉ ና ከአቅማቸው በላይ ሴክሹዋል መረጃ ሊያገኙ የሚችሉ በት አንዱ ምንጭ እነሱ ናቸው። ቢካዝ ከአስተማሪ ቀጥሎ በጣም ብዙ ልጆች ጊዜያቸውን የሚያሳልፉት ከነሱ ጋር ስለሆነ ማለት ነው። ሁለተኛው ደግሞ በጎረቤት በአካባቢ ያሉ ሰዎች ትንሽ አደግ ያሉ ወይም ደግሞ ይሄ ነው ቲኔጅ ላይ ያሉ ልጆች እነሱ ሁለተኛው ሰዎች ናቸው ለልጆች በጣም ብዙ የሆነ የሴክሹዋል የሆነ መረጃዎችን ኤክስፖዝ ሊያደርጓቸው የሚችሉ ማለት ነው። ከዛ አለፍ ሲል ደግሞ ትምህርት ቤት ላይ ምናልባት ጓደኛ፣ አለፍ ሲል ደግሞ አስተማሪዎችም ሊሆኑ ይችላሉ። ብዙ አስተማሪዎችን እያልኩ አይደለም ግን አንዳንድ አስተማሪዎች አሉ እኔ እየሰማሁት ልጆችን ለእንደዚህ አይነት መረጃ ኤክስፖዝ ያደረጓቸው ልጆች ማለት ነው። እና ልጆች ለእንደዚህ አይነት መረጃ አያድገው። ለምንድን ነው የምሳስሹ? ለምንድን ሳስተሽ? ለምንድን ነው የምታወሪው? አንዳንድ አሉ ጥቂት የሚባሉ አንድ ነው የሰማሁት። አክቹዋሊ አንድ አስተማሪ በጣም በርካታ መምህሮች ሰብቻለሁ። ትምህርት ተቋማት ላይ ያሉ መምህራኖች ራሳቸው ገብተው ቢናገሩ በጣም ደስ ይለኛል። በዚህ ጉዳይ ላይ መምህራኖቹ ራሳቸው ኤክስፖዝ መሆን ብቻ ሳይሆን ፑሽ ሲያደርጉ ያገኟቸው፣ ከዛ ደግሞ ከዚህ ከትምህርት ስራ የተባረሩ በጣም በርካታ መምህራኖች እንደውም የመጀመሪያው ምክንያቱም ልጆች ረጅም ሰዓት የሚያሳልፉት እዛ አካባቢ ላይ ነውና ኢንፋክት እንደው በግልጽ ነጭ ነጩ እናውራው ካልን ኢቭን እዛው ትምህርት ተቋማት ላይ ያሉ ሰዎች ሴቶችን በመደለል ጭምር የሚሰሩ ሰዎች እንዳሉ በደንብ መረጃው አለና መረጃ ካለመስጠት ጋር በተያያዘ እንዳልሹ ተጋላጭ እንዲሆኑ የሚያደርጓቸው እነሱ ናቸው። እንትን እያልኩት ሳይሆን አክቹዋሊ እየገደብኩት ሳይሆን ላይክ ግን ኤክስፖዝ ሊሆኑበት የሚችሉ ትልቁ ገደብ እዛ ላይ ነው ያሉት። አት ዘ ሴም ታይም ላይክ የሚከለከሏቸውም እነሱ ስለሆኑ ብዬ ነው። መረጃው ላይ በጣም ኤክስፖዝድ እንደሆኑ የነገረኝም መምህር ነው ለእኔ። ላይክ እንደዚህ አይነት መረጃ ላይ በደንብ ኤክስፖዝ ሆኗል፣ እናትና አባት ላይክ በዚህ ልክ የተቀበሉት አይመስለኝም ብሎ የነገረኝ እሱ ነው። እኔን ያስደነገጠኝ እንዲያውም እናትና አባት የተቀበሉት መንገድ ነው። ቤተሰብ የተቀበለበት መንገድ እጅግ በጣም አስደንጋጭ ነው። ይሄ ህይወታቸው ያለ
ያለቀስ ኪመስላቸው ድረስ ነው በጣም ደንግጠው የተቀበሉት ይሄ መረጃ ልጆቻቸው በዚህ ደረጃ ለእንደዚህ አይነት ሴክሹዋል የሆነ መረጃ ኤክስፖዝ መሆናቸው ማወቃቸው እጅግ በጣም ነው የጎዳቸውና ልጆች በእንደዚህ አይነት መልኩ ኤክስፖዝ ሊሆኑ ይችላሉ። ከዚህ በፊት ደጋግመን እንዳልነው ሶሻል ሚዲያ የሚጠቀሙት መረጃ አይቆጠም። በሶሻል ሚዲያ ሰገባ የትኛውንም መረጃ ልታገኝ ስለምትችል ማለት ነው። እነዚህ የተቀስናቸው አካላት እንኳን ሊያመጡት የሚችሉት መረጃ ብዙውን ከሶሻል ሚዲያ ነውና በእንደዚህ አይነት መንገዶች ልጆች ካቅማቸው በላይ ለሆኑ ሴክሹዋል ኢሹዎች ኤክስፖዝ ሊሆኑ ይችላሉ ወይም ደግሞ ካቅማቸው በላይ ለሆኑ መረጃዎች ሊጋለጡ ይችላሉና ለእንደዚህ አይነት መረጃዎች ሲጋለጡ የመጀመሪያውን ኃላፊነት ወይም ደግሞ የመጀመሪያውን እርምጃ ሊወስድ የሚገባው ወላጅ ነው የሚችለው ወላጅ ስለሆነ ማለት ነውና እንዴት ነው ወላጅ ልጆቹ እንደዚህ አይነት መረጃ እንዳይጀስት እንዲያደርግ ራሳቸው መረጃውን ዳይጀስት አድርገው ልጆቹ ሊረዱ የሚገባው ነው። ቢካዝ የወላጅ አቀባበል በጣም ልጅን ይጎዳል። ለምሳሌ እንደዚህ አይነት መረጃ ውስጥ እንደሆኑ ሲያቁ ራሱ ልጆቹን ትሪት የሚያደርጉበት መንገድ አንዳንዴ እጅግ በጣም አጸያፊ የሆነ ነገር እንዳደረጉ አድርገው ነው ልጆቻቸውን ትሪት የሚያደርጉትና ዋንስ ለእንደዚህ አይነት መረጃ ልጆቹ ኤክስፖዝድ ከሆኑ ለእንደዚህ አይነት መረጃ ልጆቹ ከተጋለጡና መረጃውን የሚያቁት ከሆነ አለፍ ሲል ደግሞ ልጆቹ ምናልባትም አዳዲስ ነገሮችን ለመሞከር በእንደዚህ አይነት ነገሮች አልፈው ከሆነ የሆነ ሰው ሴክሹዋሊ አቢዩዝድ ካደረጋቸው ደጋግመን ልጆቹን የምንናገራቸው ነገሮች ያደረጉት ነገር አጸያፊ ነገር እንደሆነ ከሆነ በጣም ዲፕሬሽን ውስጥ ይገባሉ። ያለ እድሜያቸው የሚያስቡት በጣም ብዙ ነገሮች ሊኖሩ ይችላሉና መጀመሪያ ነው የሚመክረው ወላጅ ልጆቹ በዚህ ደረጃ ለእንደዚህ አይነት መረጃዎች እንደተጋፈጡ ዳይጀስት ሊያደርገው ይገባል። መረጃው ልጆቹ እንደዚህ አይነት ነገር ውስጥ ገብተዋል መጀመሪያ ይሄን ነገር ልቀበል ብለው ራሳቸው ላይ ሊሰሩ ይገባል። ራሳቸው ላይ የማይሰሩ ከሆነ መረጃው ለወላጅም ስለሚከብድ ይመስለኛል ለልጆች የሚሰጡት ስም እጅግ በጣም አስደንጋጭ ነው የሚሆነውና ለእንደዚህ አይነት ነገሮች ኤክስፖዝ የማይሆንባቸው መንገዶች አይደለም ኤክስፖዝድ ከሆኑ በኋላ ለመረጃው ከተጋፈጡ በኋላ ምን እናድርግ ነው ወላጅ እንዴት ብሎ እንደዚህ አይነት መረጃዎችን ዳይጀስት ማድረግ የሚችል ይመስላል? በመረጃዎቹን በመስጠት ደረጃ ማለት ነው? ነው ልጆቹ መረጃውን እንደሰሙ ሲያቁ በጣም ብዙ የሚጎዱት ወላጆች ናቸው። እኔ እንዳየሁት ደግሞ በጣም ነው ሾክ ያደረገኝ የሚደነግጡበት መንገድ ማለት ነው። ወላጆች ልጆች እንደዚህ አይነት መረጃ ማወቃቸውን ሲያቁ እጅግ በጣም ነው የሚደነግጡት እና እንዴት አድርገው ዳይጀስት ከወላጅ አንጻር ነው እየጠየቅኩ ያለሁት። እንደ ወላጅ ልጅ በጣም ለትልቅ ኢንፎርሜሽን ኤክስፖዝድ እንደሆነ ኦልሬዲ ያን ኢንፎርሜሽን እንደሚያውቀው መታቀ ከሆነ አለፍ ሲል ደግሞ ልገምተው ከምችለው በላይ አድርጎ ወይም አድርጋ ሊሆን ይችላል ብለህ የምታስብ ከሆነ እንዴት ነው አንተ መጀመሪያ እንደ ወላጅ እንዳሳዳጊ እንዳባት ነገሩን ዳይጀስት የምታደርገው? በመጀመሪያ ደረጃ በጉዳዩ ላይ ግንዛቤ መኖር አለመኖሩን እርግጠኛ ከሆንሽ በኋላ ግንዛቤ መኖሩን እና አለፍ ያለ ነገር ካለ በጣም ነው ሾክ የምታረጊው። አንቺ ባልሰራሽው የቤት ስራ ላይ እነሱ ሰርተው ጥንቅቅ ብለው ይመጣሉ። ያኔ ሾክ ታረጋለሽ። ብዙ ወላጆች ጋር ቅድም እንዳልሽው ብዙ ወላጆች በተለይ ከወሲብ ነክ መረጃዎች ጋር በተያዘ ከልጆቻቸው ጋር ለመነጋገር በጣም ጥርጣሬ ያድርባቸዋል። በሁለት መንገድ አንደኛው መረጃውን ብሰጠው ለጉዳዩ ይጓጓል የሚል ጉዳዩን ለማድረግ ይጓጓል የሚል ሁለተኛው ደግሞ ይሄ አላስፈላጊ ሆነ ቅርበት ይፈጥራል አለ አይደል። ወላጆች አሁን ቀይ መስመር አላቸው እኮ ከልጆቻቸው ጋር የሚያሰምሩት ቀይ መስመርና በዛ ደረጃ ልጆች ይሄ ያልሆነ ባህሪ እንዲያዳብሩ ሊያነሳሳቸው ይችላል ብለው የሚያስቡ ወላጆች ይኖራሉ። አሁን ከጠየቅሽኝ ጥያቄ አንጻር በጣም ነው ሾክ የሚያደርገው በተለይ አንቺ ባልሰጠሽው መረጃ ላይ እሱ አዌር ሆኖ ኦር ደግሞ ድርጊቱ ላይ ተሰማርቶ ስታገኙ በጣም ነው ሾክ የምታረጊ። አንዳንድ ወላጆች አላስፈላጊ እርምጃ ሊወስዱ ጭምር ይደረጋሉ። በዚህ ጉዳይ ላይ ልጆቻቸውን ያሰናበቱ እንደውም አላስፈላጊ የሆነ ህይወት እንዲኖሩ ጭምር በልጆቻቸው ላይ ውሳኔ የወሰኑ ወላጆች እንዳሉ በታሪክ አጋጣሚ እናውቃለን። አንድ ፋሚሊ ላይ ልክ አሁን እንዳልሽው ማለት ነው ሰደንሊ ልጅህ እኮ የገሬ ገርል ፍሬንድ ናት እዛው ጎረቤት አካባቢ እና እንደዚህ አብረው ባሉበት ነው ይሄን የሚሰማው። ወጥቶ ይጠይቃታል አለመሆኑን ትነግረዋለች። ፋይናሊ ግን ልጅቷ ድርጊት ውስጥ ነው ያለችው። ከዛ በኋላ ከቤት ያባራታል። ለእኔ ይህች ልጅ ያገኘኋት በሆቴል ስራ ላይ ተሰማርታ የታሪኩ መነሻ ይሄና ይሄ ብቻ ነው። ቤተሰብ መጀመሪያ አዌር አላረጋትም። ከዛ እሷ ድርጊቱ ላይ ያለች በምድር ላይ
ከሱ ውጪ ሰው የለም። እዛ እየሰራች ምር ያንን ልጅ ነው ኮንታክት የምታደርገው። ቤተሰቧን ፈጽሞ ማየት አትፈልግም በዚህ ድርግት ምክንያት ማለት ነው። እና ብዙ ጊዜ ልጆ ወላጆች ልጆቻቸውን ጭምር ሉዝ ሊያደርጉ ይችላሉ። አሁን አንተ አንስተንደውም ላይክ እድሜያቸው አትሊስት እንኳን የሚፈቅድ የሚባለው መንገድ ላይ ነው አይደለ? በዛ መንገድ ወጣ የምሰራ ከሆነ አትሊስት ለመረጃው እድሜዋ የሚፈቅድ ነው። ሰሞኑን በጣም ደጋግሞ ያጋጠመኝ ነገር ግን ጭራሽ እድሜያቸው ልገምተው ከምችለው በታች የሆኑ ልጆች ነው ለእንደዚህ አይነት መረጃ የሚጋፈጡ። ለምሳሌ ከ7 እስከ 9 እድሜ ያሉ ልጆች ለእንደዚህ አይነት መረጃ በጣም ከአቅማቸው በላይ ኤክስፖዝድ ነው ኦልሬዲ ለመረጃው ኤክስፖዝድ ነው። መሀል ላይ ለመረጃው ለእንደዚህ አይነት መረጃ ኤክስፖዝድ ከመሆናቸው በፊት ወይም መረጃውን ከማወቃቸው በፊት የተፈጠሩ ነገሮች ሊኖሩ ይችላሉ። ቤተሰብ ላይ፣ ትምህርት ቤት ላይ፣ ቅድም እንዳልኩት ጎረቤት ላይ፣ አካባቢ ላይ የተፈጠሩ ነገሮች ሊኖሩ ይችላሉ። ግን አንዳንድ ልጆች እጅግ በጣም ከምናስበው እድሜ በታች ያሉ ልጆች ለእንደዚህ አይነት መረጃ ኤክስፖዝድ ይሆናሉ። ኤክስፖዝድ ሲሆኑ ለወላጅ በጣም ከባድ ነው የሚሆነው። ምንድን ነው እኔ ነኝ እንደ ወላጅ ፌል ያደረግኩት ብለው ነው የሚያስቡት አሳዳጊዎች ወይም ደግሞ እናትና አባት እኔ ነኝ እንደ ወላጅ ፌል ያደረግኩት እኔ ነኝ እንዳሳዳጊ የወደኩት ብለው የመጀመሪያው ጫና እነሱ ላይ ነው የሚወስዱት። እና የመጀመሪያው ነገር ልጅን ብቻ ማሳደግ አትችልም አይደል? ቤት ውስጥ አይደለም ልጅ የሚያድገው፣ በጎረቤት መረጃ ያድጋል፣ በትምህርት ቤት ያድጋል፣ በማህበረሰብ መረጃ ያድጋል ልጅ። እና ሙሉን ኃላፊነት እንኳን መውሰዱ አይከፋም፣ ግን ሙሉን ወቀሳ ወደኛ ባናደርገው። ቢካዝ ኦልሬዲ ልጆቹ ለመረጃው ኤክስፖዝ ከተደረጉ ወይም ደግሞ መረጃውን ኦልሬዲ የሚያውቁት ከሆነ የሚያውቁትን መረጃ እንዴት ዳይጀስት እንደሚያደርጉት ልረዳቸው ይችላል ያለው ነው ብቸኛው መፍትሄ ሊሆን የሚችለው። ወደዚህም ወደዚህም ልትሄድ ስለማትችል ኦልሬዲ መረጃውን ስለሚያውቁት ማለት ነው። እና ወላጆች በእንደዚህ አይነት መልኩ ሲያልፉ የልጆች ብቻ ለልጆች ብቻ አይደለም ለወላጅ በጣም የሚከብድ ነገር ነው እንደዚህ አይነት ነገር ውስጥ ማለፍ። እና ሙሉ ጫናውን ወላጆች ሲወስዱ የማየው በእንደዚህ አይነት ነገር ውስጥ ልጆቻቸው ሲያልፉ። እና ሙሉ ኃላፊነቱ የእናንተ አይደለም። ላይክ እነዚህ አይነት መረጃዎች ምንም ብታደርጉ ልታስቆሟቸው አትችሉም ነበረ። ግን ሰሌ አንድ ጥያቄ ላንሳልሽ። የቤተሰብ ከልጆቹ ጋር ወላጆች ለምሳሌ በሁሉም የእምነት አስተምሮት ውስጥ ከልጅ ጋር በሚኖር ቅርበት ልጆች ለእንደዚህ ያለ መረጃ ትክክለኛ ለሆነ መረጃ በእድሜያቸው ሊደርሱበት ወደሚችለው መረጃ ደግሞ ባለፈው አንስተናል መረጃዎች በእያንዳንዱ ሰከንድ ውስጥ ቤታችንን እያንኳኩ ሰብረው ይገባሉ። ወደድንም ጠላንም በእያንዳንዱ ሰከንድ ውስጥ መረጃዎች ቤታችን ይገባሉ። ሶ ይሄንን መረጃ መቆጣጠር የምንችልበት ምንም አይነት ነገር የለም። ቀድመሽ ግን አንቺ መረጃውን ከሰጠሻቸው በጉዳዩ ዙሪያ ምንም አዲስ ነገር እንደሌለ ሊነግሩሽ ይችላሉ። ወላጆች ለምን ይመስልሻል ከልጆቻቸው ጋር በዚህ ደረጃ ማያወሩት? ግልጽነት ስለሌለ? እውቀቱ ስለሌላቸው? በድርጊቱ ላይ እነሱ ስለሌሉ? ወይስ ትላንትናቸው የመጡበት መንገድ? ለምሳሌ አሁን በዚህ ምንም አይነት ስለ ሴክስ ምንም አይነት መረጃ ሳይኖራት ያገባች ልጅ ነበረች። ምንም አይነት ለትዳር ግን ደርሳለች። ፋይናሊ ባሏ እንዲነካት አልፈቀደችም። ሰውነቷን እንዲነካት አልፈቀደችም። በቃ እንደዚህ አይነት ነገሮች ጭምር ሊፈጠሩ እንደሚችል ወላጆች ማሰብ መቻል አለባቸውና ዋይ ለምንድን ነው ወላጆች በዚህ ደረጃ የሚፈሩት የርዕሰ ጉዳይ? ብዙ ፋክተር ይኖረዋል። በካልቸር ምናምን ብለሽ እንዳትል። ትልቁ ፋክተር አስተዳደጋችን ነው። ባይ ዘ ወይ ካልቸር ነው አስተዳደጋችን። የመጣንበት መንገድ እንደዚህ አይነት ኢሾዎችን ግልጽ እንድታደረግ አይፈቀድልም አይደለም። እንደዚህ አይነት ኢሾዎችን ሰውነትን እንደ ሰውነት እንድንቀበል አልተደረግንም እኛ። ለምሳሌ ሰውነትን ማድነቅ አይፈቀድልንም ነበር አይደል? ስትል አይፈቀድም። ይሄ ነውር ነው። አንቺ ስለ ራስሽ እንደዚህ ታወሪያለሽ ነው የሚባለው። በዚህ እድሜ ነው ምለ አይደለም። ለልጆች እንደዚህ አይነት ነገሮች እያንዳንዱ ትንሽ የሚመስሉ ስሞች ይሄ ሴክሹዋል አይደንቲቲያችንን አፌክት ያደርጉታል በደንብ። እግዜር ይመስገን ይሄ ምንድን ነው በጣም ውጥት ያለ ነገር የለም። ካልቸራችንም ስትሪክትም ሪላክስም ስለሆነ አት ደ ሴም ታይም እሱ በጣም የሚደንቀኝ ነገር ነው። ግን ትልቁ ሚና ይጫወታል ብዬ የማስበው አስተዳደጋችን ነው። ግን የእኔ ጥያቄ ምን መሰለ፣ አሁን ላይ ማሚ ገና ልጆቹ እንዴት ይሆናሉ ወይም ደግሞ መረጃ እንዴት እንቆጥብ አይደለም፣ መረጃ ትቆጥባለ። ላይክ በዚህ መንገድ ነው ዳይጀስት ሊያደርገው የሚችለው ብለ ስለምት
እንደምታስብ ልነግረው ትችላለህ። ግን አንዳንዴ ህይወት እንደጠበቀው አይደለም የሆነው አይደለ? ልጅም በዚህ ደረጃ ነው መረጃ የሰጠውት፣ ስለዚህ እንደዚህ አይነት መረጃዎችን ብቻ ነው የሚያቀው ብለ ልጅ ላይ እርግጠኛ ልትሆን አትችልም። እንደዚህ አይነት ነገሮችን አልፈው ያስቀመጥናቸውን ኤክስፔክቴሽኖች አልፈው ልጆች መረጃው ላይ ከተጋፈጡ ምን ይደረግ ነው? ቢካዝ መረጃው ላይ የተጋፈጡ ልጆች ስላሉ ማለት ነው፣ ለመረጃው ኤክስፖዝድ የሆኑ ልጆች ስላሉ ነው። ብዙ ነገር ልሰራ ትችላለህ። ቅድመ ጥንቃቄ ብዙ ሊሆን ይችላል። ለምሳሌ ቅድም እንዳልከው ስለ ኢሹ ብዙ አይነት መረጃ ወይም ደግሞ እድሜያቸው የሚፈቅደውን አይነት መረጃ መስጠት ትልቁ ነገር ነው። እሱ ቀድመ የምታደርገው ነገር ነው። ግን አንዳንዴ አንተ ሳትፈቅድ ከአንተ ውጪ በሆነ አካል ለመረጃው ኤክስፖዝድ የሆኑ ልጆች ከገጠሟቸው ውስጥ ነው። እንደዚህ አይነት ወላጆች ስለገጠሙኝ እንደዚህ አይነት መረጃ ኤክስፖዝድ ከሆኑ ልጆቻችሁ ያለ እናንተ ፍቃድ ያለ እናንተ ኃላፊነት ነገሩን መቆጣጠር በማችሉበት ሁኔታ ልጆቹ ለመረጃው ሊጋፈጡ ይችላሉ። እና ሙሉ ነገሩን ወላጆች አንዳንዴ ወቀሳውን ሲወስዱ ይከብዳቸዋል ብዬ ነው። እነሱ ከከበዳቸው ደግሞ ራሳቸውን በሚወቅሱበት ጊዜ ልጆቻቸውንም ለመርዳት ክፍተቱን አያገኙም። ራሳቸውን ይወቅሳሉ፣ ለልጆቻቸው ስም ይሰጣሉ። ስለዚህ ነገሩ እየተባባሰ ነው የሚሄደው። እና አንዳንዴ አንተ ባትፈቅድም መቆጣጠር በማችለው ሁኔታ ውስጥ ሆኖ ልጆች ለእንደዚህ አይነት መረጃ ኤክስፖዝድ ይሆናሉ። መረጃውን ኦልሬዲ ያውቁታል። እና እንደዛ ሲሆን ምን ይደረግ ነው? እንደዛ የሆኑ ልጆች ካሉ ትልቁ ነገር ወላጅ የራሱን ጊዜ ሊወስድ ይገባዋል። ሰው ነው እኮ ኤኒዌይ አይደል? በሚያውቁት ልክ ነው ነገሮችን የሚተረጉሙት። ልጅ ስለወለድክ ብቻ ላይክ ስሜት አይሰማህም፣ ሀዘን አይከብድህም ማለት አይደለም። እና በጣም ብዙ ወላጆች ለራሳቸው ይህን ሲፈቅዱ አላይም፣ ላይክ ስሜት እንዲሰማቸው ሀዘን እንዲከብዳቸው አይፈቅዱም። እና በእንደዚህ አይነት ሲስተም ውስጥ መጀመሪያ ራሳቸው ሊያልፉ ይገባቸዋል። ይሄ ነገር ከባድ ነው። እንደ ወላጅ እኔን ከብዶኛል፣ ምን ላድርግ፣ ከኔ ጋር እንዴት ልጨርስ ነው? ከራሳቸው ጋር ሳይጨርሱ ነው ወደ ልጆች የሚሄዱት። እና ሁለቱም ላይ ነው የሚከብደው። ለእነሱ ብቻ አይደለም ባይደው የሚከብደው፣ ለቴራፒስትም ይከብዳል። ከእነሱ አልፎ ቴራፒስት ጋር ሲሄዱ ለእነሱም ይከብዳል። ቢካዝ ይሄ ምንድን ነው ሁለቱም ጋር ነው የምሰራው። አንዱ ጋር ብሰራ አንዱ ጋር ሄዶ ስለሚበላሽ ማለት ነው። እና መጀመሪያ ወላጅ ራሱ ላይ ቢጨርስ። እንደ ወላጅ መድከም ሰውነት ነው። እንደ ወላጅ መሰማት ሰውነት ነው። እንደ ወላጅ ማልቀስ ሰውነት ነው። እኔ እናቴ ፊቴ ላይ ስታለቅ ሳይቻት ቢሆን ደስ ይለኛል። የፈለገ ነገር ቢከብዳት ዞር ነው የምትለው፣ እኛ ፊት አታደርገውም። እና አንዳንዴ መድከምህን ሰው መሆንህን ከልጅ ፊት መግለጽ ሰው ሊያደርገው የሚገባው ድክመት ውስጥ ሲገባ አንተን እንዲያምን ያደርገዋል ብዬ አስባለሁ። እና እንደዚህ አይነት ነገር ውስጥ ልጆቻችሁ ከገቡ ሙሉ ለሙሉ እናንተ ጥፋት አይደለም፣ ነገሩ እንዳይጀስት አድርጉት። በልጆች እንትን ውስጥ አንድ ምንድን ነው ከሆነ እድሜ በፊት ማለት እስከ 4-5 ዓመት ጊዜ ባለው ሂደት ውስጥ ዝናብ ሲሆን ራቁትሽን ሮጠሽ ታውቂያለሽ? የአሁን ጊዜ ልጅ ይላል አይደል ሰው፣ የአሁን ጊዜ ልጅ እኮ ራቁቱን መታየት አይፈልግም። ይሄ ዝናብ ሲኖር የምትሮጭበት ጊዜ፣ ከልጆች ጋር የምትጫወችበት ጊዜ፣ የምታስተውያቸው ጊዜ ልጅነትሽን፣ ፋክት ልጅነትሽን፣ ያ እድሜ እሱ ስለሆነ ልጄን እኔ ነበር ማጥበው፣ አሁንማ ጎረመሰ ማም እንዳትመጪ በሩን ዝጊው፣ እንደዛ ማለት ጀመረ። አሁን አደገ ማለት ነው ወይ የሚሉ ወላጆች አሉ። በግንዛቤ ደረጃ ዲስከስ ስታደርጊ ይሄ የወላጆች ከልጆቻቸው ጋር ባላቸው ነጻ ግንኙነት፣ ነጻነት ሲባል ስለ ወሲባዊ ፊልም አውሩ እያልን አይደል፣ ነጻነት ሲባል ስለ አካላቸው ስለ ራሳቸው መራቢያ አካል እንኳን በቂ መረጃ እንዲኖራቸው ማድረግ፣ ውጪው ሀዋው ምን ይመስላል የሚለው ነገር መረጃ እንዲኖር፣ ከእጃችሁ ካመለጡና ከእጃችሁ ከሄዱ በኋላ ዋይ ዋይ ማለት ምንም ትርጉም ስለማይኖረው ማለት ነው። ብዙ ወላጆች ከልጆቻቸው ቆጡ፣ እነሱ መስጠት የሚችሉትን መረጃ ከሶስተኛ አካልና ከአራተኛ አካል ሄደው ካገኙ በኋላ ነው ዋይ ዋይ የሚሉት። እቤት ላይ መረጃው መስጠት እየተቻለ ማለት ነው። ነግሬሻለሁ ዛሬ ቦፌርኒ ጋ ቡና ስለምጠጣ የቡና ሂሳብ አምጣ፣ ልናወራ ነው፣ ዲስከስ ልናደርግ ነው። ስትመጣ ዛሬ ብታይ ከእሱ ጋር ቁጭ ብለን እንደዚህ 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 ያን ነገር ዲስከስ አድርገን መጣን። ፊውቸር አለን፣ ከአስር ዓመት በኋላ ልንጋባ አስበናል። ትምህርት ስንጨርስ ዩኒቨርሲቲ ግራጁዌት ስናደርግ ምናምን ልንጋባ አስበናል። ሆፕ ሌላ አሁን ሁለተኛ ሶስተኛ አካል ጋር የሚሄድ አዝማሚያዎች በሙሉ ዝግ ይሆናሉ ማለት ነው። ይሄ ግልጽ ሆነሽ ከልጆች ጋር መነጋገር በምችበት
ፕላትፎርም ቤቶች ውስጥ ባለ ህገ ደንብ የምትቀነበብዩ ነው። ፋይናሊ ግን ልጆች ከጅሽ ከወጡ በኋላ መተሽ ህግ ብታረቂ ሐሳብ ከዛ በኋላ ቤቱ ላይ ያለው መተማመን ጭምር ይጠፋል። ዲስትራፕት ይሆናል። ይሄ ስርዓት ያለው ስትራክቸር ያለው ፋሚሊ በዚህ አሁን በመንላት መረጃ ጉዳይ የመረጃ አጥረት ጉዳይ ብቻ እንዳለ ፋሚሊው ዲስትራፕት ይሆናል። ባለፈው አንስተናል አንቺ ነሽ እንደዚህ አቅብተሻት ልጄ እንደዚህ ያደረክሽው አንተነ አቅብተሃት እንደዚህ ያልሆነ ነገር ያደረክ ልጄ እንደዚህ ያደረከው ወደሚል አይነት የትዳር ፍጭት ውስጥ ጭምር ሊገባ ይችላል። ቀደም በድሜ ጭምር አንስተናል መረጃ ለመረጃው በጣም ቅርብ ይሆኑና መረጃው ይገባቸዋል ብለሽ መታሰቢያቸው እድሜ ክልሎች አሉ። ከተከሻ በላይ ደግሞ ይሆኑ ቀደም እንዳልሽው ከ7 እስከ 9 ያለ እድሜ ክልል ላይ ያለን ህፃን ለዚህ ኤክስፖዝ ሆነዋል የዚህ ሰለባ ሆነዋል ብለን ስንወስድ ኦኬ ቆም ብሎ ማሰብ ያለበት ማን ይመስልሻል? ቀደም እንዳልከው ነው አንዳንዴ ልጅ ከእጅ ያመለጠ የሚመስልበት ሁኔታ ውስጥ ወላጆች ሊገቡ ይችላሉ። ሙሉ ለሙሉ ከእጃቸው ሊያመልጥ አይችልም ግን ልጅ ከእጅ ሊያመልጠኝ ነው በእንደዚህ አይነት ነገር ብለው መንቀት ያለባቸው ወላጆች ናቸው። እንዳልከው እንደዚህ አይነት መረጃዎች በግልጽ አልተሰጡንም ስናድግ እንደዚህ አይነት ነገር አለ ይሄ ነገር አለ ሼሉን ማለቴ ነው ላይክ ሙሉ ለሙሉ ከመናገር አይጠበቅብም ግን ሼሉን ብቻ ብታስረዳ ከበሩን ብታስረዳ ስሙን ብትናገር እሱ በቂ ሊሆን ይችል ነበር ለነገሮች ላይ ኤክስፖዝ ሲሆን ግን አንዳንዴ ዩ ኖ ላይክ በትንንሽ ነገሮች አልሰማ ስትል ትልቅ ነገር በህይወት ይፈጠራል አይደል? ደግሞ እንደ ሰው በጣም ብዙዎቻችን ለምዶብን ለመንቀት ትልቅ ቁስል ነው መንጠብቀው በህይወት ውስጥ ትልቅ መመታት ነው መንጠብቀው ትንንሽ ኩርኩሞች አይገቡንም በህይወት ለሰኖችን ለመውሰድና እንደዚህ አይነት ነገር ልጅ ላይ ከተፈጠረ በጣም ትልቅ ኩርኩም ነው በያስባለው ለመንቀት እንደ ወላጅ ለመቆም ትናንት ላይ ያጠፋዋቸው ፓተርኖች ምን ይመስሉ ነበር? ምን አይነት ፓተርን ነበሩ እንትናንት ከልጄ ጋር እንደዚህ አይነት ነገር እንዲፈጠር? ስለዚህ ከዚህ በኋላ ምን አድርጌ ነው ማድረው? መጀመሪያ ደጋግሜ እንደምለው እናት ነች መጀመሪያ መዳን ያለባት ወይም ደግሞ ወላጅ አሳዳጊ እናትና አባት እነሱ ራሳቸው ላይ ቆመው መረጃውን ዳይጀስት ያደርጉት መረጃውን ይፍጩትና ወደ ልጅ መሄድ ይችላሉ። ቢካዝ ሴክሹዋል ኢሹ በጣም ቀላል ነገር አይደለም ባይ ዘ ዌይ ትልቁ አይደንቲቲያችን ስለሆነ ማለት ነው እንደ ቀላል ነው የምንወስደው ግን ወደ ሰው ልጅ ስመጣ ትልቅ አይደንቲቲያችን የተገነባበት ከተገነቡበት ነገሮች ውስጥ አንዱ ነው ትልቅ ነገር ነው ላይክ አወራሁም አላወራሁም በግልጽ ተናገርክም አልተናገርክም ኢዘር ዌይ የሚሆን ነገር ስለሆነ ማለት ነው ብቻ ስለምንፈጽመው ነው እሱ መሆኑ ስለማይቀር ቀድመን መረጃዎችን መሰባበር ከቻለን መረጃዎችን መሰባበር የማንችልባቸው ደረጃዎች ላይ ልጆች ኤክስፖዝድ ከሆኑ ደግሞ ቀድሞ እንደ ቤተሰብ ራስን አድኖ ወደ ልጅ መሄድ ይገባል። በነገራችን ላይ ተከበራችሁ አድማጮቻችን በቀጣይ ሳምንት ልጆች ላይ ብቻ ሳይሆን በዚህ ጉዳይ ላይ ባልና ሚስቶችም ጭምር ወይንም ፋሚሊ በመንለው ደረጃ ቁማር ከተበሉ በኋላ ዋይ ዋይ ላለ ማለት በዚህ ጉዳይ ላይ ራሱ በግልጽ መነጋገር አለባቸው ቤተሰቦች። ልጆች ለልጆች መረጃ መስጠት አንድ ራሱን የቻለ ነገር ነው ግን ወላጆች ጋርም በዚህ ደረጃ መረጃውን በተመለከተ ከዚህ ከሴክስ ጋር የተያዘ ብዙ ጊዜ እነዚህ አይነኬ ናቸው በጣም ድብቅ ናቸው ብለን ግን ብዙ ቤተሰቦች በዚህ ጉዳይ በቀደም አንድ መረጃ እንደዚሁ ይሄንን ርዕሰ ጉዳይ ለማውራት የሚያመችኝ ሰዎች ጋር ያወራሁ ነበርና ማሜ ከዚህ በላይ ቆም ያሳስበው ቤተሰብ ላይ የሚፈጠረው አሁን በጣም በርካታ ትዳሮች እየተናጉ ያሉት አሁን እኔና አንቺ በመናወራበት ርዕሰ ጉዳይ መረጃው ባለመኖር አይደለም የድርጊቱ ባለቤት ባለመሆንም አይደለም ባለመነጋገር ምክንያት ባል ወደ ሌላ ከሄደ በኋላ ሚስት ወደ ሌላ ከሄደች በኋላ ነው ሚደነግጡትና ሚባነኑት ማለት ነው። አሃ የሚል ሐሳብ የሚያመጡት በዚህ በግልጽ ባለመነጋገር ምክንያት ማለት ነውና እሱንም በቀጣይ ሳምንት እናነሳለን። ግን ከልጆቻችሁ ጋር በዚህ ርዕሰ ጉዳይ ላይ በግልጽ ተነጋገሩ። ከልጆች ጋር በግልጽ መነጋገር ልጆችን ለማዳን ብቻ ሳይሆን ቤተሰብንም ለማዳን እንደገና ደግሞ ያልተገቡ መረጃዎችን እንዳያገኙና ልጆች ከጆቻችን እንዳይወጡ ያደርጋል የሚል ሐሳብ ለማንሳት ነው። ቀደም ያነሳውልሽ ሐሳብ አለ ልጅናቱን ይጠይቃታል እማዬ ለምን ታለክሻለሽ ብሎ ሴት ስለሆንኩ ነው ልጄ ያለችናት አልገባኝምማ እናቱ አቀፈችውና ይላል በፍጹም አትረዳውም ልጁ
አባቱን ጠየቀ። እናቴ ለምን ያለ ምክንያት ታለቅሳለች? አባት እንዲህ ሲል መለሰ፣ ልጄ ሁሉም ሴቶች ያለ ምክንያት ያለቅሳሉ። ልጁ ጥያቄው አልተመለሰለትም። አደገ። ካደገ በኋላ እናቱ ምታልቅስበት የነበረውን ነገር ለማወቅ አንድ ጠቢብ ጋር ሄደ። ጠየቀ፣ ሴቶች ለምን ያለቅሳሉ ብሎ። ጠቢቡ መለሱ፣ ፈጣሪ ሴትን ሲፈጥራት ምድር ላይ ያለውን ሸክም እንድትሸከም ትከሻዋን ጠንካራ አድርጎ ነው የፈጠራት። መዳፎቿንም ለስላሳና እረፍት የሚሰጡ አድርጎ ፈጠራት። 9 ወር ተሸክማ አመጣ ለመውለድም ውስጣዊ ጥንካሬን ሰጣት። ልጆቿም አድገው ሲያስቸግሯት የማይጨክን አንጀት ሰጣት። የቤተሰቦቿን ሸክም እንድትሸከም እንድትንከባከብ አስቸጋሪ ልጆቿንም እንደያመላቸው ልትችል አድገውም ቢሆን ቢያስከፋት ላትጨክንባቸው ሰፊ ልብ ሰጣት። ለልጆቿም የማያልቅና የማይተመን ፍቅር እንዲኖራት አድርጎ አምላክ ፈጠራት። በስተመጨረሻም እፎይ ማለት በፈለገች ሰዓት እንባ የማፍሰስ አቅሙን ፈጣሪ ሰጣት። ይህ የእሷ ደካማ ጎኗ ነው። ያለ ምክንያትም ቢሆን እንኳን የሴቶች እንባን ማክበር አለብህ። አንተን ስትወልድህ እትብትህ ከእሷ ጋር ሲቆረጥ የቀረ አካል መኖሩን አትዘንጋ በማለት መለሱለት። ጠቢቡ ክብር ለእናቶች ብያለሁ። አሜን። በምንድን ነው ቅድም ማሚ ስታለቅስ አንቺ ፊት አታለቅስም? ዙራ ነው የምታለቅስም። የፈለገ ነገር ቢሆን አንቺ ፊት አታለቅስም። መሸነፏን ላለመናገረም መሸነፏን ላለማሳየት እናቶቻችንን አባቶቻችንንም ፈጣሪ ይጠብቅ። የሞቱ ካሉ አምላክ ገነቱን እንዲሰጣቸው ጸሎት እናደርጋለን። ክብር ለወላጆች፣ ፍቅር፣ ቤተሰብ፣ ጋብቻ የአልበርት አንስታይን ደብዳቤን አንብበን ብዙ እናወጋለን። እናንተም በቀጣዩ ርዕሰ ጉዳያችን ላይ በደንብ ትወያዩበታላችሁ፣ ሀሳብ ይኖራችኋል ብለን እናስባለን። በ0115543316 0115543319 ላይ መደወል ሀሳብ መስጠት ይቻላል። 6804ም እንደዚሁ መደወልም ሀሳብ መስጠትም ይችላላችሁ። በየቤታችሁ ናችሁ አዋጅ 90.7ን ምርጫችሁ አድርጋችሁ እያደመጣችሁ ላላችሁ ሁሉ ምስጋናችን ከልብ ይድረሳችሁ። በተለያየ ስራ መስክ ላይ ያላችሁ፣ በተለይ ደግሞ ዛሬ የረፍት ቀን ነው አልጋችሁ ላይ ጋደም ብላችሁ የምታደምጡን አድማጮች ሁሉ ቀናችሁን ብሩህ አድርጉ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉ አትፍቀዱ። እናንተም የሰው ቀን አትቀሙ። ብዙ ብሩህ ነገሮች ከፊት ለፊቶቻችን አሉ፣ ግን ቆም ብለን መጀመር መቻል አለብን። ከራሳችን ጋር የምናወራበት ስፔስ ያስፈልገናል። ከራሳችን ጋር የምንነጋገርበት ስፔስ ያስፈልገናል። ከራስ ጋር ማውራት ጤናማነት ነው። ብቸኝነታችሁን አትጥሉት። ቀደም ሲል ስናነሳ የነበረው ሀሳብ በተለይ ልጆች ክፍለ ጊዜ በዚህ ተጠናቋል። አዋሽ ስፔሻል አዋሽ ስፔሻል